እንኳን ወደ ሐኪም ቲም በሰላም መጣችሁ። በዛሬው ዕለት በህፃናት ካንሰር ላይ ወይም ካንሰር ኢን ቺልድረን ጤና ባለሙያ በመያው ለማህበረሰቡ ሐሳብ የሚሰጥ ባለሙያ ጋብዘናል። በዚሁ መሰረት ስለዚህ እንጀምራለን። ባለሙያችን እንኳን ደህና መጣህ። ስለዚህ ራስከን አስተዋውቀው ደረስ ጉዳያችን እንገባለን። እንኳን ደህና ቆየኝ ዶክተር አበበ። ዶክተር አበበ ላይ ይባላለሁ። የህፃናት የደምና የካንሰር ህክምና ስፔሻሊስት ሐኪም ነኝ። በላንሴት ሆስፒታል ላይ በመስራት እገኛለሁ። እንግዲህ ዶክተር አቤል ኃይሉ ማጋጣሚ ሆኖ ተማሪም ነበር። ስለዚህ ዶክተር አቤል ርዕሳችንን የምንጀምረው የህፃናት ካንሰር ሁኔታ በኢትዮጵያም በዓለምም ላይ በተለይ ሶሊድ ቻይልድሁድ ቲመርስ የምንለው እንደዚህ እንደ ሊኪም አይነቶቹን ማህበረሰቡም እንደዚሁም በክፍለ አካባቢ የሚሰሩ ባለሙያዎችም ግንዛቤ እንዲኖራቸው በዚህ አካባቢ እስኪ እንደው ያለው ሁኔታ ኢፒዲሞሎጂ የምንለው ስርጭቱ ምን እንደሚመስል እዚያ ላይ ትንሽ ማብራሪያ ብሰጥ። እሺ። በህፃናት ላይ እንግዲህ የህፃናት ካንሰር ቢባለው እንግዲህ ዓለም አቀፍ የካንሰር ድርጅቶችም ሆኖ እንደዚህ ማህበራት የሚገልጹት ከ19 ዓመት በታች ያለውን የእድሜ ክልል የሚያካል ነው። ስለዚህ በዚህ እድሜ ውስጥ ያሉትን የሚከሰቱን የካንሰር በሽታዎች የህፃናትና የልጆች ካንሰር ብለን እንጠራቸዋለን። እንደ ዓለም አቀፍ የጤና ድርጅት WHO ሌሎችም ደግሞ NCI ናሽናል ካንሰር ኢንስቲትዩት የአሜሪካው እንደሚገልጸው በዓለም በየዓመቱ ወደ 400,000 የሚደርሱ ልጆች በካንሰር በሽታ ይጠቃሉ። እንደየሀገራቱ ምናልባት የስርጭቱ መጠን ሊለያይ ይችላል። ለምሳሌ ወደ ኢትዮጵያ ብንመጣ ምናልባት የፖፕሌሽን ቤዝድ ካንሰር ሬጅስትሪ ወይም ደግሞ ማህበረሰቡን ያማከለ የካንሰር ምዝገባ ስርዓት የለንም። ኦፍኮርስ በቅርቡ ሆስፒታል ቤዝድ ካንሰር ሬጅስትሪ ወይም ደግሞ የህፃናትን የካንሰር ህክምና እየሰጡ ያሉ ሆስፒታሎች ለማቋቋም ይሄን ነገር ጥረት እያደረጉ ነው በሀገራችን ደረጃ እና እንግዲህ ከውጭዎቹ ዳታ ኤክስትራፖሌት ወይም ደግሞ ከነሱ መዘን ወደኛ ስናመጣው ኦልሞስት የሚሆነው ዳታው እንዴት ነው? በሚሊየን ውስጥ ከ130 እስከ 150 የሚደርሱት ልጆች በህፃናት ካንሰር ይጠቃሉ ማለት ነው። ይህንን ወደ ዓመት ብንቀይረው በኢትዮጵያ ውስጥ ከ10,000 እስከ 15,000 የሚደርሱ ልጆች በህፃናት የካንሰር በሽታ ይጠቃሉ ብለን እንገምታለን። ስንመጣ እንግዲህ ደግሞ ብዙ አይነት የህፃናት የካንሰር በሽታዎች አሉ። ምናልባት ዛሬ በብዛት ትኩረት ሰጠን የምናወራው ይሄ ሶሊድ ማሊግናንሲ የሚባለውን ቢሆንም በዋነኛነት ግን አጠቃላይ ስለ ልጆች ካንሰር ስናወራ በቀዳሚነት ድርሻውን የሚይዘው የደም ካንሰር የምንለው ነው። እሱ ኦልሞስት 1/3 ወይም ደግሞ 30% አካባቢ የሚሆነውን ይይዛል። ተጨማሪ ወይም ሊንፎማ የምንለው እንደዚሁ ከደም ህዋሳት ላይ የሚነሳ ስለሆነ አጠቃላይ ወደ 40% አካባቢ ይሄ የደም ካንሰር የሚባለው ነው የሚይዘው። የተቀረው 60% ግን ሶሊድ የምንለውን በተለይ ነው በእብጠት መልኩ የሚገለጸውን የካንሰር አይነት ይጠቁማል ማለት ነው። እና ጥቁር አንበሳ ላይ ያደረግነው ጥናት አለ። ወደ 2000 ልጆች አካባቢ ወስደን የወሰድነው ጥናት አለ። እዛ ላይ የሚያሳየው ምንድን ነው? ስቲል አሁንም ኢትዮጵያ ውስጥም ሆነ ዓለም አቀፍ ላይ አንደኛ በቀዳሚነት የተቀመጠው የደም ካንሰር ነው። በሁለተኛነት ግን ስንመጣ ከደም ካንሰር ውጭ ያለውን ስንመጣ ግን በእኛ ሀገር ላይ ያለው አሁን የኩላሊት ካንሰር ወይም ደግሞ ዊልምስ ቲመር የምንለው ነው። በመቀጠል ደግሞ በሚገርም ሁኔታ ሬቲኖብላስቶማ ወይም ደግሞ የአይን ካንሰር የምንለው ነው። በውጭ ዓለማት ላይ ከደም ካንሰር ቀጥሎ በተከታይነት የሚቀመጠው የጭንቅላት እጢ እና ካንሰር ነው። ኦፍኮርስ እኛ ሀገር ያው የምታውቀው ነው የአመዛዘገብ ስርዓታችን ሙሉ ለሙሉ በእርግጠኝነት ማስወራት የሚያስችለን ባይሆንም አትሊስት ሆስፒታላችን ላይ በሚመጡ ልጆች ላይ ግን ያለው ስንመለከት ኢትዮጵያ ውስጥ ሁለተኛ ከደም ካንሰር ቀጥሎ የኩላሊት ካንሰር አለ። ከዛ የአይን ካንሰር ይመጣል። ከዛ ደግሞ የጡንቻ ካንሰር፣ የነርቭ ካንሰር ወይም የኒውሮብላስቶማ የምንለው የአጥንት ካንሰር እያለ ይወርዳል ማለት ነው። ስለዚህ በአጠቃላይ ይህንን ይመስላል እኛ ሀገር ያለው ስርጭት። እንግዲህ አድማጭ ተመልካቾቻችን ዶክተር አቤል እንደገለጸው በጣም እኛም ደጋግም በሌሎች የበሽታ አይነቶች ስናቀርብ አመታዊ ሂደቱ ትሬንድ ወይም የመጨመር ሁኔታ የመቀነስ ሁኔታ በጥቅሉ ትሬንድ የሚባለው 400,000 በአመት በዓለም ላይ በየአመቱ በህፃናት እስከ 19 ዓመት እድሜ ክልል 400,000 ህፃናቶች በአንድ መልኩ ወይም በሌላ በተለያየ ካንሰር አይነት የሚያዙ ናቸው። በእኛም ሀገር እንደዚሁም ባደጉት ሀገሮች የደም ካንሰር ወደ 30% አካባቢ ይይዛል። እንደዚሁም የሊምፎማ እያልን የምንጠራው የኩላሊት አካባቢ የሚወጣ አይን አካባቢ የሚወጣ ሬቲኖብላስቶማ የምንለው እና የመሳሰሉት ትልልቁን ቁጥር ይዞ ይገኛል። በእኛ ሀገር ግን ሬጅስተር የማድረግ ሂደቱ ለካንሰር ብቻ ሳይሆን ለሌላም የበሽታ አይነቶች
በጣም የተጠናከረ ስላልሆነ አሁን መሻሻሎች ቢታዩም እዚያ ላይ ችግሮች አሉ። ግን የውጭውን ወደኛ አድርገን ስንሰራው በአመት ወደ 10 ሺህ አካባቢ ህፃናቶች በአንድ መልኩ ወይም በሌላ በህፃናት ካንሰር የመያዝ ሪስክ እድል ማለት ስለማልፈልግ ነው ሪስክ አላቸው የተብሎ ነው የተቀመጠው። ይሄ እጅግ በጣም ትልቅ ቁጥር ነው፣ የሚያሰጋ ነገር ነው። ስለዚህ ለዛሬ ዶክተር አቤል ቀደምም ለመግለጽ እንደመከረው የተለያዩ ህፃናት ካንሰሮች ስላሉ ለማየት የመከረነው ይሄ ሶሊድ አይነት የምንለው ወይም ጠንከር ያለ ጠጣር አይነት የምንለው ነው። ስለዚህ በዚህ ዙሪያ በጣም አሳሳቢ ስለሆነ ለማህበረሰቡ እንዲደርስ የምንፈልገው ምንድነው? ማህበረሰቡ ሊረዳው የሚችል እንደው ሊታየው የሚችሉ ጠቋሚ ምልክቶች የሚባሉት ምንድናቸው የሚለው ገለጻ። ካንሰር የቁጥር በሽታ ነው። የቁጥር በሽታ ነው ስንል ማለት ነው ሴሎች ወይም ደግሞ ህዋሳችን በጤነኛው አካሄድ ራሱ የሚራባበት ፍጥነት ልኬት አለው። ካንሰር በመሰረታዊ ደረጃ ይሄንን መሰረታዊ የህዋሳት ዶግማ ነው የሚጥሰው ማለት ነው። ስለዚህ ከመጠን በላይ መራባት ነው። ብዙ ነገሮች ይህን ሊያመጡት ይችላሉ። በዋነኛነት ግን ህዋሳት ከመጠን በላይ መራባት ነው ካንሰር የምንለው እና እንደተነሳበት ቦታ ላይ ምልክቶቹ ሊለያዩ ይችላሉ። ለምሳሌ እንዳስቀመጥነው እኛ ጋር ባለው ስተዲ ለምሳሌ ኮሎሬክት ካንሰር ለገለጻ እንዲመች በሶስት ቦታ ልንመድበው እንችላለን። ጭንቅላት አካባቢ ላይ የሚነሱ ይኖራሉ። ሆዳችን ውስጥ ካሉ እቃዎች የሆድ እቃዎች ውስጥ የሚነሱ ይኖራሉ። በዚህም ደግሞ ጡንቻና አጥንት ላይ የሚነሱትን በዛ መልኩ ብናስቀምጠው ምናልባት ለመረዳት ለማስረዳትም የተሻለ ይሆናል ብዬ አስባለሁ። ከጭንቅላት ለምሳሌ እጢ ወይም ደግሞ ከጭንቅላት ካንሰር በምነሳበት ጊዜ ለምሳሌ ራስ ምታት ይኖራል። ራስ ምታት የአንድ ቀን ወይም የሁለት ቀን ራስ ምታት ማለት አይደለም። በተለያዩ ምክንያት ራስ ምታት ሊከሰት ይችላል። አንድ ማህበረሰቡ ደግሞ አላስፈላጊ ፍርሃት ውስጥ እንዳንጨምሮ፣ ግን ለምሳሌ ረዘም ያለ ራስ ምታት ካለ፣ ትውከት በተለይ ጠዋት ጠዋት ከመኝታ ሲነሱ ማስታወክ ካለ፣ ይሄ ደግሞ ኒስታግነስ ወይም ደግሞ የአይን ኳስ የሚባለው ያለማቋረጥ ከኛ መቆጣጠር ውጭ የሆነ መርገብገብ ካለ፣ ይሄ የሚጥል በሽታ ይባላል በማህበረሰቡ አብዛኛው። እኛ የሚጥል በሽታ ብዙ ጊዜ ከጭንቅላት ጋር የተገናኘ የተያያዘ አይደለም፣ ግን አንዱ በዛ መልኩ ሊመጣ ይችላል። በማንቀጥቀጥ ወይም መንዘፍዘፍ ሊሆን ይችላል። ራስን በመሳት ሊሆን ይችላል። ከዛ ውጭ ደግሞ ባላንስን ወይም ደግሞ አቋምን መሳት፣ በተለይም ይሄ ከኋለኛው የአንጎል የሰርብ ለሚባለው ከኋለኛው የአንጎል ክፍል የሚነሳው እጢ ባላንስን ማሳት፣ መንገዳገድ ሲሄዱ ለምሳሌ አንዳንድ ጊዜ የአንድ አመት ወይም የሁለት ዓመት ልጅ መሄድ ጀምሮ ክለምሲ መሆን ቢጀምር ለምሳሌ መንቀሳቀስ እያቃጠው እግሩ እየሰነፈ ቢመጣ ከዚህ ከካንሰር ጋር ሊገናኝ ይችላል። የአይን እይታ መቀነስ፣ ከመስማት ጋር የተያያዙ ነገሮች፣ ፊታችን ላይ ያለ ሲሜትሪ የምንለው ነገር አለ፣ እሱ ነገር ለምሳሌ ማጣት፣ እንዲህ ነገሮች ካሉ ራስን እስከ መሳት ድረስ የሚያደርሱ ማለት ነው ከጭንቅላት ጋር ሊገናኝ ይችላል። ግን ሁሌም እሱ ነው ማለት አይደለም። ሌሎች ብዙ በሽታዎች አሉ፣ ግን አንድ ጠቋሚ ስለሆነ ወደሚገባው የሕክምና ተቋማት በመሄድ ከምን ጋር የተገናኘ እንደሆነ ማወቅ ይኖርበታል ማለት ነው ወላጅ። ወደ አይን ካንሰር ደግሞ ስንመጣ ብዙ ጊዜ የአይን ካንሰር ለየት የሚያደርገው በተለይ በመጀመሪያዎቹ ሁለት ዓመታት ላይ ነው ብዙ ጊዜ የሚከሰተው። የተወሰነ 10% ከቤተሰብ ጋር ሊያያዝ ይችላል። የተወሰነው ደግሞ እንደዚሁ ድንገተኛ የሆነ የዘረመል ለውጥ ሊያመጣው ይችላል። አብዛኛው ግን ያው ዝም ብሎ በማናውቀው ምክንያት ይከሰታል። ነው እዚህ ጋር አንድ መግለጽ መድረስ ካለብን ነገር ምንድን ነው የአዋቂዎች ካንሰር፣ የአዋቂ ካንሰር ከህፃናት ካንሰር የሚለየው ምንድን ነው የሚለው ምናልባት እዚህ ጋር ባነሳው ደስ ይለኛል። የአዋቂዎች ካንሰር ሪስክ ፋክተር ብዙ ጊዜ ይገኝለታል። ለምሳሌ አንድ ሰው ቢያጨስ በሳምባ ካንሰር የመጠቃት እድሉ ከፍተኛ እንደሆነ እናውቃለን። ሌሎችም ከኦራል ካቪቲ ወይም ደግሞ ካፍ ጋር ምንድነው ከምላስ ጋር የተገናኙ እንደዚህ አይነት ካንሰሮች ሊመጡ አብዝቶ መጠጣት ለምሳሌ ጉበት ካንሰር ሊያመጣ ይችላል። ሂማን ፓፒሎማ ቫይረስ ኢንፌክሽን የሚባለው ለምሳሌ የማህፀን ካንሰር ሊያመጣ ይችላል። እና የሆነ ሪስክ ለሁሉም በሽታ ሪስክ ወይም ደግሞ አጋላጭ የሆኑ ነገሮች ይገኛሉ ማለት አይደለም፣ ግን አትሊስት የምናውቃቸው የሚያጋልጡ ነገሮች አሉ። ቫይረሶችም ባክቴሪያዎችም አንተ የምትሰራበት ጉበት ከአንጅት ጋር በተገናኘ ለምሳሌ ሄፓታይትስ ቢ ሲ ቫይረሶች እንደዚሁ የጉበት ካንሰር ሊያመጡ ይችላሉ። የህፃናት ካንሰር ኦልሞስት ማለት ይቻላል ከ95% በላይ ምክንያታቸው ብዙ ጊዜ አይታወቅም። 10% ኦፍኮርስ ከዘር ጋር ለምሳሌ የአፈጣጠር ችግር ጋር ተገናኝቶ ያለ ለካንሰር ሊያጋልጥ ይችላል። ለምሳሌ ዳውን ሲንድሮም የምንለው የአፈጣጠር ችግር በደም ካንሰር የመጋለጥ ሪስክን በ20 እጥፍ ይጨምራል ከሌሎች ልጆች ሲነጻጸር ማለት ነው።
እንደዚሁም ለምሳሌ እናትየው ሃይፓታይተስ ቢ ፖዚቲቭ ሆና ክትባቱን ካላገኘ ህፃኑ ያን ነገር ወደ ባጭር ጊዜ ውስጥ ለጉበት ካንሰር ሊጋለጥ ይችላል። ከነዚህ ውጪ ግን ይሄ ነው ልጁ ካንሰር ያዘውበት ብለን ማስቀመጥ ምን ይችላል አጋላጭ ነገር አናገኝም። ሶ አሁን ባለን የሳይንስ ውቀት አንድ ልጅ ለምን ካንሰር እንደሚይዘው እርግጠኛ ሆነን እናናገር አንችልም። ሲይዘው ግን እናቃለን። እንዴት መታከም እንዳለበት እንዴት መዳን እንዳለበት ግን እናቃለን። ሶ ይሄ የአይን ካንሰር የሚባለው 10% ምናልባት ከቤተሰብ ሊወርስ ይችላል ማለት ነው። ያንን ፎልቲጂ ብዙ ጊዜ ይሄ አይን ላይ ወይም ደግሞ ይሄን ብሬን አካባቢ ላይ ነጣ ብሎ የሚታይ ነገር ካለ እሱ የአይን ካንሰር ወይም ደግሞ ከሬቲና ላይ የተነሳ ካንሰር አመላካች ሊሆን ስለሚችል በጣም ቶሎ መታየት በጣም ወሳኝነት አለው። እንደውም አንድ ስተዲ አለ፣ ግሎባል ሬቲኖብላስቶማ ስተዲ የሚባል አለ። ከ4000 በላይ ይሄ ሬቲኖብላስቶማ ላይ የተጠና ነው እና በእኛ ሀገርና በውጭ ሀገር ያሉትን አነጻጽሮት ነበረና 95% ውጭ ሀገር የሚመጣው የሬቲኖብላስቶማ የሚባለው ካንሰር ገና ስቴጅ 1 ስቴጅ 2 ብዙ ሳይገፋ ነው እንትን የሚባልበት። እኛ ጋር ደግሞ ስንመጣ ከ50% በላይ አድቫንስድ የምንለው በጣም የተሰራጨ ነው የሚመጣው። ያ ምንድን ነው ቶሎ እንትን ስለማናገኝ ነው እና ይሄ የአይን ካንሰር አይን ላይ ቢጫ አይን ላይ ነጣ ብሎ መታየት ልክ እንደ ድመት አይን የሚመስል ነገር ማለት ነው። እሱን ስናይ ሊኮኮሪያ እንለዋለን። ይሄ ምናልባት ሊጠቁም ይችላል የአይን ካንሰር እንዳለ ማለት ነው። ግን ኔሰሰርሊ ሁሌም የአይን ካንሰር ነው ማለት አይደለም። ሌላም ነገር እንደዚህ ሊያመጣ ይችላል። በዚህ እድሜ በዚህ ስቴጅ ላይ ከደረስን የማዳን እድላችን ከፍተኛ ነው የሚሆነው። ግን አይን በጣም እያበጠ ከመጣ ያው ጥቁር አንበሳ የምናያቸው ልጆች ታውቃቸዋለህ፣ በጣም አድቫንስ አድርገው አይናቸው አብጦ ወደ አንጎላቸው ሁሉ ተሰራጭቶ ነው የምናገኘው እና የአይን ካንሰር በዚህ አትሊስት ልንጠረጥረ እንችላለን ማለት ነው። ቀጣይ እንግዲህ ስንመጣ ሆድ ላይ የሚነሱ በተለይ ከጉበት ሊሆን ይችላል ወይም ከኩላሊት ሊሆን ይችላል ወይም ደግሞ አድሪናል ግላንድ የምንለዋለን። ሰውነታችን በጣም አስፈላጊ ሆርሞን የሚያመነጭ የሆድ ዕቃ አለ እና ከነሱ ውስጥ የሚነሱ እጢዎች ወይም ደግሞ ካንሰሮች ብዙ ጊዜ በእብጠት መልክ ነው የሚመጡት እና አንዳንዴ ይልቅ ወላጅ እያጠበ ልጅ ላይ ያበጠ ብሎ ይመጣል። አንዳንድ ጊዜም ደግሞ በተለያየ ምክንያት እንግዲህ ወላጅም ሳያስተውለው ወይም በተለያየ ምክንያት በጣም ሰውነታቸው አብጦ ይመጣል እና ሰውነት ላይ ማበጥ ከታየ በተለይ በአንድ በኩል የሆነ ማበጥ ከታየ የካንሰር የመሆን እድሉ ከፍተኛ ስለሆነ በዚህ ይሄ አንድ አመላካች ሊሆን ይችላል። የሽንት ቀለም መቀየር፣ ደም መምሰል ለምሳሌ ኩላሊት እንትን ሊጠቁመን ይችላል። ከዛ ውጭ እንግዲህ ከጡንቻ ላይ እና ከአጥንት ላይ የሚነሱ ደግሞ ካንሰሮች ይኖራሉ። እንደዚሁ እብጠት ካለ እሱ ነው። በተለይ ደግሞ ትንሽ አደግ ያሉ ልጆች ላይ ከአስር ዓመት በተለይ ከፍ እያሉ ሲመጡ የአጥንት ካንሰር በደንብ መታየት ይመጣል። አብዛኛው እድገት ላይ ስለሆነ የሚያያዙ ማለት ነው እና በተለይ ማታ ማታ የሚቀሰቅስ ቦምፔን ወይም ደግሞ ማታ ማታ የሚቀሰቅስ የአጥንት ህመም ካለ እንደዚሁም ደግሞ ማንኛውም እብጠት ካለ እነዚህ ነገሮች አመላካች ስለሆኑ ማህበረሰቡ እንግዲህ የጤና ባለሙያትን በመጠየቅ በሽታው ምን አይነት እንደሆነ ማወቅ ይችላል። ታንኪዩ፣ በጣም አመሰግናለሁ ዶክተር አቤል። እንግዲህ ዛሬ እያደረግን ያለ ነው በህፃናት ካንሰር በተለይ በእብጠት መልክ የሚከሰቱ የህፃናት ካንሰሮችን ከህፃናት ካንሰር ሐኪም ዶክተር አቤል ጋር ለማህበረሰቡ ግንዛቤ ለመፍጠር እየሰራን ነው። ስለዚህ የህፃናት ካንሰር በጣም እየጨመረ በአመት ምን ያክል እንደሆነ በእኛም ሀገር ያለው ሁኔታ ሰፊ እንደሆነ ለማየት ሞክረናል። ለማህበረሰቡ ሊተላለፍ የሚገባው ምልክት ዶክተር አቤል በሚገባ እንዳስቀመጠው አንዱ ከሌላው ጋር የመዛመድ ነገሮች ሊኖሩት ይችላሉ፣ ግን እንደ ሁኔታው እንደሚነሳበት የሰውነት ክፍል ይለያያል። ሳይቶፖርጅን የምንለው ለማለት እንደተሞከረው በፊትም እንዳቀረብ ነው አንኮንትሮል ሴል ፕሮሊፈሬሽን ነው የሚባለው። ከእንትኑ ውጭ የሆነ የሴል ቁጥር መጨመር እብጠትን ያመጣል ነው። ስለዚህ የራስ ምታት በተለይ ጠዋት ጠዋት አስቸጋሪ የሆነ ትውከት፣ አይን አካባቢ የሚፈጠሩ ችግሮች፣ ማንቀጥቀጥ ሌላ መንስኤ እስከሌለው ድረስ እና ሰውነትን ባላንስ አለመጠበቅ ችግሮች ሲታዩ የመሳሰሉት እና ብዙ እንደ ሁኔታው ሆድ ህመም ሊኖር ይችላል። ተቅማጥ፣ የአይን ቢጫነት ሊመጣ ይችላል። ወይም እናቶች ልጆቻቸውን በሚያጥቡበት ጊዜ ሆዳቸው አካባቢ ወይም ሌላ የሰውነት ክፍል ጋር እብጠት ሲኖር የአጥንት ህመም በተለይ ሌሊት የሚቀሰቅስ ከሆነ ትልልቅ ሰዎች ላይ ቅድም በደንብ ለማስቀመጥ እንደተሞከረው በህፃናት ላይ ሁሉ ችግር ሁሉ ነገር ዲያግኖስ ለማድረግ ወይም በሽታው ላይ ለመድረስ አስቸጋሪ ነው። ምክንያቱም ሪስኮች በብዛት ላይገኙ ይችላሉ። ትልልቅ ሰዎች ላይ ጉበት አካባቢ ያለ ነቀርሳ ቢኖር ሪስኮች ይኖሩታል።
የማህፀን በር አካባቢ ንኖር ሪስኮች ኖሩታል በደንብ እንደተቀመጠው። ስለዚህ ህፃናት በጣም አስቸጋሪዎች ናቸው። ስለዚህ ዶክተር አቤል በዚሁ ምናልፈው ቅድምም አንተ ለመንካት እንደመከርከው በውጭም ሀገራት በአብዛኛው ወደ 80 ከመቶ አካባቢ ካንሰሮች እንደ ካንሰሩ አይነት ቢለያይም 80 ከመቶ አካባቢ ይድናል። ይሄ ደግሞ የተለያዩ ለዚህ አስተዋጽኦ የሚያደርጉ የጤና ችግሮች ወይም ፋክተሮች አሉ። ከዚህ ውስጥ አንዱ ቅድም በደንብ ለማስቀመጥ እንደመከርከው ትኩረት እንድንሰጠው ስለፈለኩ ነው። ማህበረሰባችን አንድ ህፃን ካንሰር አለው ከተባለ ቤተሰብ ተስፋ ይቆርጣል፣ የሚድንም አይመስላቸው። ይሄንን ችግር ነው እኛ ለማህበረሰቡ ማስተላለፍ የምንፈልገው እና ከዚህ አንፃር የተቀመጠውም ላክ ኦፍ ዲያግኖሲስ ወይም ዲሌድ ዲያግኖሲስ ሌት ሆነው ከመጡ በጣም አስቸጋሪ ነው ለመዳን። ስለዚህ ይሄ እንዳይሆን ቅድም ከተነገርካቸው በተጨማሪ እንደው በመርመሪያው አካባቢ ምን መደረግ አለበት የሚለውን እንድትነግረን ነው። እዚህ ላይ አንድ ነገር ምንድን ነው፣ አንድ እኔ ሬዚዳንት እያለሁ አንድ ፈረንጅ መጣና ምን አለ፣ የወሰድኩለት ኮቴሽን በጣም ጥሩ ነው ብዬ የምወስደው ኢትዮጵያ ውስጥ ኢዚ ቱ ዲያግኖስ ዲዚዝ ኢን ኢትዮጵያ ብሎ አስቀምጧል። ኢትዮጵያ ውስጥ በሽታን ይሄ ነው ብሎ መናገር ከጤና ተቋማት ጋር ተቀምጠን መናገር ብዙም አይከብድም አለ። እኛ ምን ሊያመጣ ነው ብለን ምንድን ነው ስንል ኢት ኢዝ ቢኮዝ ዘይ ካም ሌት ነው ያለ። ዘግይተው ስለሚመጡ በሽታው በጣም ብዙ ቦታ ከደረሰ በኋላ ስለሚመጡ ይሄ እንዲህ ነው ብሎ መናገር አይከብድም፣ ነገር ግን ማዳን ይከብዳል ብሎ እዚያ ላይ ተናግሯል። አንተም ራይት ነው በደንብ የተናገርከው ነገር ነው እና ጥሩ ጥናቶችን ማስቀምጠህ ለምሳሌ ሬቲኖብላስቶማ የአይን ካንሰር ላይ ስታስቀምጥ ስቴጅ 1 ላይ አካባቢ ነው 95 ከመቶ በውጪ የሚያገኙአቸው እና የመዳን እድላቸው 89 ከመቶ ይሆናል። እኛም ጋር እሱ ቢሆን ጥሩ ነው የሚለውን መልእክት እንደው ምን ዲያግኖሲሱን እንዴት ነው እንደው ማድረግ የምንችለው? በጣም ጥሩ። አሁን እንግዲህ የገለጽናቸው ምልክቶች ለምሳሌ ቤተሰብ ካስተዋለ አሁን ባለው የህክምና ስርዓታችን ኦልሞስት ማወቅ እንችላለን። አሁን ያሉትን የካንሰር አይነቶች ይሄኛው ከዚህኛው ነው ይሄኛው ከዚህኛው ነው ለመለየት የምንችልበት እንትን ላይ ነው አቋም ላይ ነው ብዬ አስባለሁ። በብዛት የምንጠቀምባቸው ምንድናቸው? እንግዲህ ያው ከደም ላይ የምንወስዳቸው የተለያዩት ብርበራዎች ይኖሩ። ለምሳሌ የደም ካንሰር በሚሆንበት ጊዜ ብዙ ጊዜ ይሄ ነጭ ደማስ የሚባለው ወይ ከመጠን በላይ ይጨምራል ወይም ደግሞ በጣም ዝቅ ይላል። ቀይ ደማስ ወይም ሄሞግሎቢን የምንለውም ጭምር እሱ ማነስ፣ ፕላትሌት የሚባለው በጣም ዝቅ ካለ በዛ ለምሳሌ የደም ካንሰርን በቀላሉ መለየት እንችላለን። እሱ ብቻ አይደለም፣ ከደም በተጨማሪ ደግሞ ለምሳሌ መቅን የሚባል አለ ከዳሌ አጥንት ላይ የምንወስደው እሱ ምርመራ በመውሰድ አንደኛ የትኛው አይነት የደም ካንሰር ነው የሚለው ማወቅ እንችላለን። ከዛ በተጨማሪ ደግሞ አንዳንድ በሽታዎች ደግሞ ወደ መቅኒ ወይ ደግሞ ወደ አጥንት የሚሰራጨዋሉ እሱንም ደግሞ ወደዛ ሄዷል ብለን መሄድ አለመሄዱን በእርግጠኝነት መናገር እንችላለን ማለት ነው እኛ አሁን ባለን ነገር። ከዛ በተጨማሪ የምንጠቀማቸው አልትራሳውንድ ልንጠቀም እንችላለን። በአልትራሳውንድ ለምሳሌ ሆድ ውስጥ ያሉ የተነሳው ከጉበት ነው ወይ የተነሳው ከኩላሊት ነው ወይ የተነሳው ከነርቭ ላይ ነው የተነሳው ከአንጀት ውስጥ ነው የተነሳው ከሽንት ፊኛ ላይ ነው ወይ ወይስ ከሌላ ቦታ ነው የሚለውን ነገር በአልትራሳውንድ ሊነግረን ይችላል። ከአልትራሳውንድ በተሻለ ጥልቀትና ደግሞ ዲቴል ወይም ደግሞ ዴፕስ ደግሞ ሲቲ ስካን አለን፣ ኤምአርአይ የምንለው ነገር አለ። እነዚህ ደግሞ ያውቃሉ ማለት ነው፣ ማወቅ እንችላለን። በተለይ ከጭንቅላት ጋር የተገናኙ ነገሮች በሲቲ በኤምአርአይ ልታወቅ ይችላሉ። አንዳንድ እኛ ሀገር የሉም የሚባሉ እንትኖች አሉ። በተለይ ኒኩለር ሜዲሲን የምንለው ኦፍኮርስ አሁን ጥረት እየተደረገ ነው በጥቁር አንበሳ በጳውሎስ ይሄን ነገር ወደ እኛ እንትን ለማድረግ በግል ህክምናዎች ላይም እንደዚሁ ጥረቶች አሉ። የኒኩለር ሜዲሲን የሚባለውን ነገር በመጠቀም በተለይ የበሽታን የስርጭት መጠን የበለጠ ለማወቅና እንደዚሁም ደግሞ ህክምናውን ከጀመርን በኋላ ደግሞ ለመድኃኒቱ ወይም ደግሞ ለየተሰጠ ላለው ህክምና ያለውን ምላሽ ለማወቅ እነዚህን ነገሮች መጠቀም ይቻላል ማለት ነው። ግን በአጠቃላይ ምንድን ነው ካንሰር፣ ምን አይነት ካንሰር ነው የሚለውን አሁን አንድ የረሳሁት ወሳኝ ነገር ናሙና ወይ ደግሞ የፓቶሎጂ የምንለው ነው። የመጨረሻው ብዙ ጊዜ ካንሰር ማረጋገጫው የምናስቀምጠው ይሄኛው ከዚህኛው ነው ብለን የምንለየው በፓቶሎጂ ወይም ደግሞ የናሙና ምርመራ ማለት ነው። ያንን ያበጠውን ክፍል በመውሰድ በማይክሮስኮፕ በማየት ህዋሳቶቹን በማየት ከኖርማል ወይ ደግሞ ከተለመዱት ጤነኞች ህዋሳት ያመፁ ህዋሳት ስለሆኑ ስርጭ አቀማመጣቸውም እንደዚሁ ሌሎች ብዙ የሚታዩ ነገሮች አሉ። እነዛም በማየት ይሄ ነገር ካንሰር ነው ይሄ ነገር ካንሰር አይደለም ብለን በእርግጠኝነት መለየት የምንችልበት የህክምና አቅም ላይ ያለን። ስለዚህ በእነዚህ መንገዶች በሽታዎቹ ማወቅ ይቻላል። በጣም ጥሩ ነው ዶክተር አቤል። አሁን እዚህ ላይ በደንብ ትኩረት የተሰጠው ዶክተር አቤልም ለሁለተኛ ጊዜ ካፒታላይዝ አድርጎ የተናገረው
ማህበረሰባችንም ጤና ባለሙያውም ምንን ጨምሮ ምልክቶቹ ላይ ትኩረት ማስጠት ያስፈልጋል። ምክንያቱም ምልክቶቹን ይሆናል ብለን ጥርጣሬ ሲኖረን ነው እነዚያን ወላጅ ያንን ቤተሰብ እዚህ ቦታ ያዳቸው ይሄ ባለሙያ ያያቸው ማለት ምን ይችላል። ስለዚህ ምልክቶቹ ቀደም ያላቸው ምልክቶቹ መነሻቸው ይሄ የህፃናት ካንሰር የሚነሳበት እብጠት የሚነሳበት ቦታ የሚለያይ ቢሆንም የተለያየ ምልክቶች አሉት እንደሚነሳበትና የዚያ ምልክቶች ናቸው ብለን ካሰብን ወደሚመለከተው ጤና ባለሙያ ጋር ልከን ምርመራ እንዲደረጉ ያስፈልጋል። ምርመራዎቹ ዘግይተው ካልመጡ የመዳን እድሉ ሰፊ ነው። ደጋግሜ የምለው ብዙ በተሰቦች ሲቁጥስፋ ሲቆርጡ ስለአየሩ ነው አገልግሎት በመስጠት ማጣባቢና ምርመራው የተለያየው አሉ። በመጀመሪያ ደረጃ በሽታ የሚከላከለውን የሴል አይነት ዋይት ብለድ ሴል የምንለው ማየት ነው። ብዙ ይጨምራል የማይጨምር የሚኖር ይችላል ነው። በዚሁ የደም ማነስ ምልክቶች ፕላትሌት የምንለው ደም እንዳይረጋም እንዳይጓጉልም በስርዓት እንዲንቀሳቀስ የሚያደርገው የደም ሴልም መቀነስ ሊታይ ይችላል። ሌሎች ሌሎች ምልክቶች የመቅሌ ምርመራዎች ሊደረጉ ይችላሉ በሚመለከታቸው ባለሙያዎች እና አልትራሳውንድም ሌሎችም ቦታውንና ሌላ ቦታ መሄዱንም አለመሄዱንም መሰራጨት አለመሰራጨቱንም ለማየት የተለያዩ ምርመራዎችና የስጋተ ቆንጥሮም ከብጠቱ ላይ ናሙና ተወስዶ ምርመራ ይደረጋል ምን አይነት እንደሆነ ለመለየት። እነዚህ ምርመራዎች ይነዚህ ባለሙያዎች በሚሰሩባቸው አካባቢዎች አሉም ይሰራሉ። ስለዚህ ራሳቸው ባለሙያዎቹ ይሄንን አይተው የሚሰሩትና ውጤቱም ሲመጣ የሚተረጉሙት ነው። ስለዚህ በአብዛኛው በሚባል ደረጃ ተስፋ የሚያስቆርጥ አይደለም። ምንም እንኳን የህፃናት ካንሰር እንደ ትልቅ ሰው ካንሰር እየጨመረ ቢሆንም ነገር ግን መመርመርም ማከምም የሚችልበት ደረጃ እኛ ጋር በአብዛኛው አለ በሚል ነው ይሄ ማህበረሰባችንም ጤና ባለሙያውም ትኩረት እንዲሰጠው ተፈልጋለ። ስለዚህ ዶክተር አቤል ወደ መጨረሻ አካባቢ የምናደርገው አሁን ይሄ ስርጭት በጣም እየጨመረ ነው አለ ማህበረሰባችንም አንተም እኔም አገልግሎት በመንሰጥባቸው ቦታዎች ምናልባት አንተ የዚህ ባለሙያ ስለሆንክ ካውንስሊንግንም ምንንም በደንብ ስለምታቀው ባለ ቤተሰብ ተስፋ ላይ ቆርጥ ይችላል። እኔ አገልግሎት መስጠባቸው ቦታዎች መሳሌ ካንሰር አለ ስል ይደነግጣሉና ስለዚህ ህክምናውስ ምን ይመስላል? ይሄ የህፃናት ካንሰርስ ከሚታከምበት ደረጃ በላይ ነው የሚባል ነገር አለ? ከሚታከምበት ደረጃ በላይ ነው ከተባለ ደግሞ የሚሰጠው አገልግሎትስ ምንድነው? በህክምና ጽንሰ ሐሳቡ ፓሊያቲቭ ኬር የምንለው ምንድነው? እንደው እነዚህን በቅደም ተከተል እንደመጨረሻ ብናረጋቸው መልካም ጥሩ። እንዳነሳው ካንሰር ጉግል ላይ ቼክ ቢደረግ ባለማችን ላይ በጣም የሚፈራው ቃል ካንሰር የሚለው ቃል አንደኛነት ያለውና ካንሰር ልጅ ያለበት ሲባል ወላጅ ቤተሰብ ከፍተኛ ነው ድንጋጤ ውስጥ ነው የሚገባው። ድንጋጤም ተገቢ ነው ከበሽታው ትልቅነት አንፃር ማለት ነው። አንድ ይሄ ኤስአይኦ ከሚባል አለ ኢንተርናሽናል ሶሳይቲ ኦፍ ፒዲያትሪክ ኦንኮሎጂ ወይ ደግሞ ዓለም አቀፉ የህፃናት የካንሰር ማህበር ሞቷል። ሞቶ ምንድነው የሚለው? ኖ ቻይልድ ሹድ ዳይ ኦፍ ካንሰር ይላል። ማንም ልጅ በካንሰር በሽታ ምክንያት መሞት የለበትም ነው። ይሄ ሞቶ ወይም ደግሞ ይሄ መረጃ የሚያሳይ ምንድነው? ካንሰር ሊታከም እንደሚችል ለተወሰኑት ሳይሆን ማለት በቃ የሁሉ ማንም ልጅ በዚህ በሽታ ምክንያት መሞት የለበትም የሚል ትልቅ አምቢሽን ይዞ የተነሳውና ይሄ አምቢሽን ኦፍ ኮርስ ለነሱ በደንብ እየሰራላቸው እንደሆነ ማየት ተችሏል። ምክንያቱም 1960ዎቹ አካባቢ ላይ ከ30% በታች የሆነው የመዳን ተስፋ አሁን ኦልሞስት ከ85-90% ደርሷል። አጠቃላይ ኮሌክቲቭሊ ስናየው እንጂ 100%ም የሚታከሙ አሉ። ለምሳሌ ደረጃ 1 ሬቲኖብላስቶማ ወይም የአይን ካንሰር ይመጣ የመዳን ቻንስ 100% ነው። እኛ ጋር እንኳን የሰራን ሆችኪንስ ሊንፎማ የሚባል አለ ከደም ላይ የሚነሳ ባደረግነው ጥናት ኦልሞስት ከ90% በላይ ልጆቹ ድነዋል። ስለዚህ በእኛም ሀገርም ቢሆን መዳን ይቻላል ነው። ኦፍ ኮርስ እንደ የካንሰር አይነት ሊለያይ ይችላል። አሁን ድረስ ለምሳሌ የካንሰር ህክምና መፍትሄ ያልተገኘለት አለ። ለምሳሌ የጭንቅላት ይሄ ጂቢኤም ወይም ደግሞ ግላይፕሎስቶማ መልቲፎርም የሚባለው አለ። ነገር ግን ባይደን ልጅ በዛ ነው የሞተው። ሴናተር ማኬ ለምሳሌ በዛ ነው የሞተው። በኢን አድቫንስ ደግሞ ነው በሰለጠነው ዓለም ላይ ራሱ አሁንም ድረስ መፍትሄ ያልተገኘለት እንዳለ እርግጥ ነው። ግን ደግሞ ምንድነው አብዛኛው ማለት ይቻላል ግን መዳን ይቻላል ነው። እሺ ወደኛ ሀገር ስንመጣ ምንድነው ነው በአጠቃላይ በአራት መንገድ ልናየው እንችላለን መዳን ህክምናው። አንደኛ ያው ኪሞቴራፒ የሚባላል የሚሰጥ የሚዋጥ ሊሆን ይችላል። በደም ስር የሚሰጥ ሊሆን ይችላል ወይም ደግሞ በጀርባ ወደ አንጎል የሚሰጥ ሊሆን ይችላል። ሶ መዳኒት ኖሯል ኪሞቴራፒ። ሁለተኛው ደግሞ ሰርጀሪ ወይም ደግሞ የቀዶ ህክምና ነው።
በተለይ አብዛኞቹ ሶሊድ ለምንላቸው ዛሬ በጣም እያወራናቸው ያሉት እንትኖች ስንመለከታቸው ቀደ ጥገና አንዱና በጣም አስፈላጊ የሚባለው ህክምና ነው። ለምሳሌ ኩላሊት ካንሰር ካለ በኩላሊት በካንሰር የተጠቀ ኩላሊት ክፍል አንድ ከሆነ አንድ ይወጣል ማለት ነው። የጉበትም ከሆነ ቀንሰን መውጣት ያለበት ክፍል ይወጣል። ጡንቻ ላይም ከሆነ እንደዛው፣ አጥንት ላይም እንደዛው። ስለዚህ ቀደ ጥገና ወሳኝ ህክምና ነው ማለት ነው ለካንሰር። ሶስተኛው ደግሞ ራዲዮቴራፒ የምንለው ነው ወይም ደግሞ የጨረር ህክምና ነው። አራተኛውና የመጨረሻው ደግሞ ያው ንቅለ ተከላ ወይም ደግሞ ስቴም ሴል ትራንስፕላንት። ንቅለ ተከላው ለእንትን ብቻ አይደለም ኦፍኮርስ፣ ከደም ጋር ለተገናኙ በሽታዎች ብቻ ሳይሆን ጉበትም፣ ለምሳሌ ጉበት ካንሰርን ብንወስድ ሙሉ ለሙሉ ጉበቱ ሴፍ ማድረግ ካልተቻለ ጉበት እስከ መቀየር ሊያደርሰን ይችላል ማለት ነው። ብዙም ጊዜ ግን በልጆች ላይ የምንጠቀመው ይሄ ስቴም ሴል ትራንስፕላንቴሽን ወይ መቅኝ መቀየር የምንለው ነው። ስለዚህ እነዚህ ናቸው በዋነኝነት አራት ህክምና። ኦፍኮርስ አሁን አድቫንስ እያደረጉ የመጡ ህክምናዎች አሉ፣ እኛ ገር ገና ያልተጀመሩ በውጭ ማለት ገና ብዙ ጥናት ላይ ያሉ ማለት ነው። ግን በዋነኛነት እነዚህ ናቸው እና ከአራቱ ህክምና ሶስቱ ኢትዮጵያ ውስጥ አሉ፣ ኪሞቴራፒው፣ የጨረር ህክምናው እና ቀዶ ጥገናው። አራተኛው የስቴም ሴል ትራንስፕላንቴሽን ለጊዜው የለንም። አይ ቲንክ ከጥቂት ጊዜ በኋላ የሚቻል ነገር ይመስለኛል። ያን ያህል ሩቅ ነገር አይደለም። ምክንያቱም ንቅለ ተከላ በ1970 አካባቢ ነው በፈረንጁ ዓለም የተጀመረው። ከ50 ዓመት በኋላ እኛ ጋር አሁንም የለም። ግን አንዳንድ ኢኒሽቲቮች ካሉ አይ ቲንክ መጀመር ብዙ የሚከብድ አይመስለኝም። ከአፍሪካ ሀገራት ላይ ጀምረዋል። እንደ ሳውዝ አፍሪካ፣ ግን ኬንያ ጎረቤታችን ጀምራለች፣ ታንዛኒያ፣ እንዲህ ያሉት ሀገራቶች ጋና ምናምን ጀምረዋል። እና እኛ ሀገርም በቅርቡ ይሆናል ብዬ አስባለሁ። ስቴም ሴል ግን ምንድነው ባይኖርም ይሄ ባናገኘውም አብዛኛው ከ20% በላይ አይበልጡም የንቅለ ተከላ የሚያስፈልጋቸው ልጆች ማለት ነው። 80% አሁን በሶስቱ ህክምናዎች ብቻ መዳን ይችላሉ ማለት ነው። ስለዚህ ኪሞቴራፒ በተመለከተ ኦልሞስት ማለት ይቻላል ኦልሞስት ከ90% በላይ የሆኑት ኪሞቴራፒ ሀገራችን ውስጥ አሉ፣ መጠቀም እንችላለን ማለት ነው። ለምሳሌ ደም ካንሰርን ስናክም መጠቀም እንችላለን አሉ ኪሞቴራፒዎቹ። ሌሎቹ የኩላሊት ለምሳሌ ኩላሊት ካንሰር አሁን ስንመለከት እኛ ጋር ኪሞቴራፒው አለን፣ መድኃኒቱ አለን፣ ቀዶ ጥገናው ይደረጋል። እንደዚህም ደግሞ ጨረሩም ደግሞ ሲያስፈልግ ደግሞ መስጠት እንችላለን። ኦፍኮርስ ያው የምታውቀው ነው ለአንድ ሚሊዮን ህዝብ አንድ ጨረር ማሽን የሚለው ደብሌቾ እኛ ሀገር ያለውን ጨረር የምታውቀው ነው። ጥቂት ቦታ ነው አሁን ጥቁር አንበሳ አለ፣ ሀረማያ ጀምሯል፣ እንደዚሁም ጅማ አለ። አይ ቲንክ ሀዋሳ ሚጀ ጀመረ መሰለኝ ካልተሳት ቢሆን ሊሆን ሊጀምር ነው። ጳውሎስ እና ጎንደር ኦልሬዲ ፕሮሰስ እያደረጉ ነው የጨረር ህክምናውን ማለት ነው። እና ማግኘት እንችላለን ማለት ነው ይህን ሰርቪስ ማለት ነው። እና መዳን ይችላል ማለት ነው። እንዳልኩ ትልቁ ቻሌንጅ እኛ ጋር ያለው ምንድን ነው ያው ዘግይቶ ማምጣት ነው። ማህበረሰቡ አሁን ደም የመስጠት ይሄ ፕራክቲስ ወይም ደግሞ ልማድ መኖር መቻል አለበት። ያንን በማድረጋችን ምክንያት በጣም በካንሰር ደረጃ ብቻ አይደለም በአዋቂዎች የሚለው ይሄ ካንሰር በሽታ እንደውም አብዛኛው ካንሰር ስንመለከተው 90% አዋቂ ላይ 10% ህፃናት ላይ ነው የሚከሰተው። እና በከፍተኛ ሁኔታ ማዳን እንችላለን። ይሄ ትልቁ ቻሌንጃችን ነው። ስለዚህ እዚህ ላይ አንዱ ያለብን ቻሌንጅ እሱ ነው። አንዳንድ ጊዜ መድኃኒቶች የመቆራረጥ ነገር ይኖራሉ። እሱ አሁን ከበፊቱ አንጻር ስንሆን ጥሩ ሁኔታ መሻሻል ላይ ይገኛል። ከዛ በተጨማሪ ደግሞ ያለብን እጥረት ምንድን ነው? በጣም አይ ቲንክ አንዱ ትልቁ ቻሌንጅ ትሪትመንት አበንድመንት የምንለው ነው፣ ወይም ደግሞ ህክምናውን ማቋረጥ። ህክምና ማቋረጥ ካንሰር ላይ በጣም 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 ህክምናውን ካቋረጥ መድኃኒቱ ለምዶ ነው የሚመጣው። የካንሰር ህዋሱ ከነበረበት ደረጃ አድርጎ ነው የሚመጣው። ለማዳን በጣም ከባድ ነው የሚሆነው። ለምሳሌ ጥቁር አንበሳ ላይ ቲንክ ከ20-30% አካባቢ ይደርሳል የትሪትመንት አበንድመንት የምንለው። አሁን የተስተካከለ ነው የሰፖርቲቭ እንትኖች ያስፈልጋሉ፣ ይህንን የሚረዱ ሰዎች ስለሚያስፈልጉን ማለት ነው። እና ሌላኛው ደግሞ ምንድነው ይሄ የካንሰር አቅርቦቱን ህክምናውን ማስፋፋት ነው። ለምሳሌ አስበው እንግዲህ ከቤንሻንጉል ድረስ የሚመጣ ይኖራል፣ ከሶማሊያ ጫፍ ድረስ የሚመጣ ይኖራል። ጥቁር አንበሳ እንበልና ለምሳሌ የደም ካንሰር ህክምና ሊፈጀው ወደ 2 ዓመት ተኩል ነው። ስለዚህ በዛ የተመላለሰ በጣም ቻሌንጂንግ ነው የሚሆነው። አንድ ልጅ እናድራለን ብለው እቤት ያሉትን ብዙ ልጆች ደግሞ አደጋ ላይ መጣልም ይመጣል። እና በዛ ምክንያት ወላጆች ያቋርጣሉ። ዲስታንስ፣ የክፍያ ብዙ ብዙ ነገር አለ። እና ይህንን ለማድረግ እንግዲህ ማሳፋት ይኖሩ ኦፍኮርስ አሁን የተያዘ ፕሮጀክት አለ፣ ሳተላይት ክሊኒክ የሚባል አሁን ካሉት ኢትዮጵያ ውስጥ አሁን የህፃናት የካንሰር ህክምና እየሰጡ ያሉ ቦታዎች የመቀሌ ሆስፒታል አለ፣ ጎንደር አለ፣ ጅማ አለ፣ እንደዚህ ጥቁር አንበሳና ጳውሎስ ናቸው። አሁን ደግሞ ለማስፋፋት የሳተላይት ክሊኒክ በሚል ለአንድ ፕሮጀክት ተይዟል። ግን በዋነኛነት ምን ህክምናዎችን በተሻለ መጠን ካላስፋፋናቸው በስተቀር አሁንም ይህንን ትሪትመንት አበንድመንት የምንለውን ነገር ልናስቀረው አንችልም። የማህበረሰብ የእውቀት ማነስ ብቻ ሳይሆን አንድ ጊዜ ሶሻል ፋክተርም ይወስነዋል። ይሄ ከኑሮ ጋር ተገናኝቶ ማለት ነው ያለው ነገር እና እሱን እንደዚህ ነገሮችን ማስተካከል ብንችል፣ በተጨማሪ ደግሞ ያው የመድኃኒት አቅሞችን እንደዚሁም ደግሞ ሄልዝ ኢንሹራንሱን ወይም ደግሞ የጤና መድህኑን ደግሞ ከፍ በማድረግ
ውጪዎቹ የደረሱበትን ሰርቫይቫል ወይም ደግሞ የመዳን እድል ለኛም ለሀገራችን ልጆች የማይሳካበትና የማይሆንበት ምክንያት የለም። ዋናው ነገር ግን ምንድነው? ካንሰር ሊድን ይችላል የዳኑ ነው። ብዙ የዳኑ ልጆች በልጆች ሆነን ያከምናቸው አሁን ልጆች ሆነ የታከሙ አሁን ኮሌጅ የገቡ ብዙ ልጆች አሉ። ጥቁር አንበሳ ታከመው እንኳን ማቃቸው ማለት ነው። እና መዳን ይችላል። አንዳንዱ ግን ምናልባት እንዳልከው ቅድም ስለ ፓሊያቲቭ ኬር አንስተሃል፣ አንዳንዶቹ ማዳን የማይቻልበት ነገር አለ። እነሱም በግልጽ ይነገራል የማይሆን ከሆነ ማለት ነው። ሌላኛው ምናልባት ማንሳት የምፈልገው ከሌሎቹ ትንሽ በሽታ ላይ የሚያደርገው ካንሰር ምንድነው? ሪላፕስ የምንለው ነገር አለ። ከታከመ በኋላ መመለስ የሚባል ነገር አለ። ሕክምናውን ከጨረሱ በኋላ ሚኒመም ለአምስት ዓመት ብዙ ጊዜ በየስድስት ወሩ እንከታተላቸዋለን የመመለስ እድል። በተለይ በመጀመሪያዎቹ አንድና ሁለት ዓመት ሕክምና ከጨረሱ በኋላ የመመለስ እንትን አለ፣ የመመለስ ሪስክ ይኖራል። ስለዚህ ያም ስላለ እሱንም ማወቅ ደግሞ ይኖርባቸዋል። ግን ስቲል ተመልሰውን ደግሞ ሊታከሙ የሚችሉ በሽታዎች እንዳሉ ማወቅ ይኖርበታል ማለት ነው። ታንኪዩ ዶክተር አቤል። ምናልባት ለማህበረሰቡም ለጤና ባለሙያውም እንደዚሁም ደግሞ በጤና ጥበቃ ሚኒስቴር አካባቢ እጅግ ሰፊ ስራ ይሰራል። በካንሰር አውቃለሁ፣ ግን ስቲል ትኩረት እንዲሰጠው እና ማህበረሰባችንን እንድናግዝ የሚያደርጉ በጣም አነቃቂ ነገሮች ናቸው። እኔ ብዙ ጊዜ ቪዲዮዎችን ሳቀርብ አጠር አድርገን ነው የምናቀርበው፣ እኛ የጤና አነቃቂዎች ነን። ስለዚህ የጤናው ባለሙያውም ማህበረሰቡም እንዲነቃቃ ብቻ ነው የምናደርገው እንጂ በዚህ መድረክ ላይ ሁሉንም ሳይንስ አውርተን አንችልምም፣ ተገቢም አይደለም ብዬ ነው የምናቀረው ብዙ ጊዜ። ስለዚህ እኛ ምንድንን ማለት ነው? አነቃቂዎች ነን። ስለዚህ ቆንጆ የሆነ የማነቃቃትና ነጥቦቹ በስርዓት የተነገሩበት ተስፋም የሚሰጥ ነው እኔ ያየሁት፣ እኛም ባለሙያውም ማህበረሰቡ። ለምሳሌ በ1960ዎቹ በውጭዎቹ ከ30% በታች ነበር የማዳን እድላቸው። አሁን ግን 85-90%፣ አንዳንድ ጊዜም እስከ 100% ደርሷል። እንደ ኦሪጂን ኦፍ ሳይቱ፣ እንደ እብጠቱ፣ እንደተነሳበት፣ እንደ ኔቸሩ ሊለያይ ይችላል። ትክክል ነው። በሁለተኛ ደረጃ እኛም ሀገር ኬሞቴራፒ አለ። መድኃኒቶች አሁን ጥሩ ነው ተብሏል፣ አሪፍ ነው። 90% አካባቢ ድረስ ጥሩ ናቸው። ከነ ያሉት ተግዳሮቶች እንዳሉ ሆነው በሁለተኛ ደረጃ ቀዶ ጥገናም ይሰራል። ጥቁር አንበሳ ነው እኔም እሱም ያለ ነው የምናውቀው። ስለዚህ እዚያ ብዙ እንደሚሰራ እናውቃለን። ራዲዮ ቴራፒም አለ፣ መጨመር አለበት። ነቅሎ ተከላዎች ይሰራሉ። እንግዲህ ጥሩ ተስፋ ነው የነገረኝ። እኔ የማላቃቸው በጣም ብዙ ነገሮችም ነግሮኛል። በ1970ዎቹ አካባቢ የጀመረው አሁን በውጭ ሀገር በጣም ብዙ ቦታ ደርሷል። ጎረቤት ሀገሮችም ጀምረዋል። ስለዚህ ይሄ ለእኛ ጥሩ መንደርደሪያ ነው። እኛም ሀገር በአጭር ጊዜ ይጀመራል ተብሎ ተስፋ አለ ነው የሚለው። በጣም ጥሩ ነው። ይሄን ማበረታታት ያስፈልጋል። የሚጠይቁን ነገር ካለ የዚህ ባለሙያዎች እገዛ ያስፈልጋል። የሚችለውን ያገር ማህበረሰቡ ይሄን ሲናገር እንደ እብጠቱ አይነት፣ እንደ ካንሰሩ አይነት እንደደረሰበት ደረጃ እና አብረውት እንደመጡ ተጓዳኝ ነገሮች የማይድኑ በተወሰነ ፐርሰንት ሊኖሩ ይችላሉ። ለእነዚህም እገዛ ይደረጋል። አንድም ቀን ህይወት ነው በህክምና ፕሮግኖሲስ ይባላል። ስለዚህ ይሄ እገዛ ይደረጋል፣ በዚህም የተሟላ አገልግሎት እንሰጣለን አለ የሚልም አለ። በጣም ጥሩ ነው። ማህበረሰቡ እኔም ጋር ችግር ስላለ ነው። እኔም ኢንፍላማቶሪ ባውል ዲዚዝ የሚባል አለ፣ አክመነው ሊመለስ የሚችል ሪላፕስ ያደርጋል እና ማህበረሰቡ ሲድኑ ድነዋል ብለው በዛው ነው የሚጠፉት። እና ማህበረሰቡ ይህን እገዛ ቢያደርግ በካንሰርም እስከ 5 ዓመት መከታተል ያስፈልጋል። የካንሰር ባለሙያዎች ሐኪሞች የሚያዩት ነገር አለ እና ስለዚህ ሳይሰለቹ ድኗል ብለውም ሳይቀሩ ካንሰር ባለሙያዎች ጋር የዳኑትንም ጨርሰናል፣ ጨርሳቸዋል፣ ከዚህ በኋላ አትምጡ እስከሚባሉ ድረስ ባይቀሩ ጥሩ ነው። በጣም ይቀራሉ። 20-30% ጥቁር አንበሳ የቀሩ አሉ። ይሄ ደግሞ በጣም ትልቅ ቁጥር ነው። ተመልሰው ሲመጡ ሬላፕስ አድርገው ሲመጡ የመዳን እድሉ በዚያው እየቀነሰ ነው የሚመጣው ማንኛውም በሽታ እና ይሄ ማህበረሰቡ ቢያስተላልፍልን ለማንኛውም የሚል ነው። ተግዳሮቶች በጣም አሉ። ለምሳሌ የደም አቅርቦት እውነት ነው፣ ለካንሰር በሽተኞች ብቻ ሳይሆን ለማንኛውም ቀዶ ጥገና ለሚሰራም በሽተኛ የደም አገልግሎት እጥረት አለ። እንደውም የደም አገልግሎት ኃላፊዎች ጋር እየተደወለ በእውቅናም የሚሰራበት ሁኔታ አለ። ይሄ በጣም ትክክል አይደለም። ማህበረሰቡ ደም ቢለግስ ነው። ሁለት ሶስቴ የለገሰ ሰው ይኖራል። ለግሰናል
ስለዚህ እንለግስ ደም ይሄ በጣም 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 አስፈላጊ ነው ለካንሰር ህፃናቶች ሐኪሞች አስፈላጊ ነው ባንድ ቁጥር ለሌላም ያስፈልጋል በሁለተኛ ደረጃ የመድኃኒት አቅርቦቱ በጣም ጥሩ ነው ከዶክተር አቤል ሰምቻለሁ ጥሩ ነው ደስ ብሎኛል እኔ ወረቀቶች ነማቀው በጣም ዝቅተኛ ነው ነበር የሚባለው ጥሩ ነው በግልም ቢሆን በመንግስትም ቢሆን አቅርቦቶች መኖራቸው ጥሩ ነው ምክንያቱም አስፈላጊ ስለሆነና የት ወጣ ገባለ እሱ የተስተካከለ ቢሆን መንግስት እዚህ ላይ ትኩረት ቢሰጥ የሚለው ነው ሌላው የባለሙያዎች ጥረት ነው ይሄ በሁሉም አለ ያሉን ባለሙያዎች የካንሰር የካንሰርን ቺልድረን ባለሙያዎች በጣም ትንሽ ናቸው በጣም መቁጠር እንችላለን በጣም ትንሽ ናቸው በየቦታው ያሉት እሱም ቢጨምር እንደገና ደግሞ የመጫወታ ሜዳውም ቢጨምር አገልግሎት የምንሰጥባቸው ቦታዎች ቢሰፉ ባለሙያዎቹን እየተጠቀሙ ይሄ ነገር ቢኖር የሚል ነው በመጨረሻ ያለው የሰው ኃይል ጋር የተያያዘ ነው ስለዚህ እንደዚህ አይነት በጣም አስቸጋሪ ነገር ግን ማህበረሰቡ ውስጥ ትንሽ ብዥታ ያለበትን ባለሙያዎችን እየጋበዝን እምናደርገው ነገር እንቀጥላለን በሚቀጥለው ተመሳሳይ ርዕስ ከሆነ ይዘን እንመጣለን እነዚህን ባለሙያዎች በመጨረሻም ዶክተር አቤል ለጤና ባለሙያው ለማህበረሰቡ ይሄን ባስተላልፍ ጥሩ ነው ይሄ ይቀራል የምትለው ነገር ካለ ድምጽ ዋናው ነገር መጨረሻ መልእክት የሚሆነው እንግዲህ ተስፋን በዚህ ፖድካስት ላይ ቲንክ ተስፋን ጭረን ማለፍ ያለብን ይመስለኛል ሰዎች ይሄ ነገር ካንሰር በተለይ በልጆች ላይ በሚከሰትበት ጊዜ ተያይዞ የሚመጡ ብዙ ነገሮች ይኖራሉ ከውጭ ጋር ተያይዞ የሚመጡ ነገሮች አሉ ህክምና እርዝማን ያለው ህክምና አንዳቸው ስራ ማቆም ይኖርባቸው ይችላል የፕራክቲካል የሚገጥም ነገር ስለሆነ ማለት ነው ወይ እናት ወይ አባት ብዙ ጊዜ እናትየዋ ስራ አቁማ ቴክ ኬር ማድረግ ሊኖርባት ይችላል ከርቀት ቦታ የሚመጡ ሊኖሩ ይችላሉ ግን ስቲል ምንድነው ካንሰሩ ሊድን መዳን ስለሚድን ካንሰር ሆፕ እንዳያጡ በተለይ መድኃኒቱ ሲጀመር ልጆቹ መጀመሪያ ከነበሩበት ስታተስ ዝቅ ይላል ትኩሳቱ ሲመጣ መድማቱ ሲመጣ ያንጀቱንም ሲመጣ ምኑ ሲመጣ በቃ ልጃችን ይዘን ካልሄድን ይላሉና ግን አራሱ የመዳን ምልክት ነው ብለን እኛ ምናምነውና በዚህ ጊዜ ውስጥ ተስፋ ይቆረጡ ብዙ ሰዎች ተከምናን ጥለው ሲሄዱና ያለንና ሆፕ ነው ለሰው ልጅ ትልቁ ነገር ተስፋ ነው ተስፋ ሲያጣ ነው ሰው ይሄ ማቴሪያል የሆነ ነገር ይያለው ሰው ራሱን የሚያጠፋልና ተስፋ እንዲኖራቸው በተስፋ ፋይት እንዲያደርጉት የመጣውን ነገር ታግለው ማሸነፍ ስለሚቻልና ብዙ ደግሞ ለዛ ወደ ህክምናው ቀረብ ሲሉ እንደዚህ አይነት ብዙ ዳምጆችን ስለሚያዩ የቤተሰቦቻቸውንም ስቶሪ ብዙ መስማት የሚችሉበት አጋጣሚና ስላላቸው ይሄ ነገር በሚከሰትበት ጊዜ ባካቸው ወላጆች ተስፋ አትቁረጡ መዳር ስለሚችል አብረን ካለው ፋሚሊ ነው የምንተያየው እዛ ካንሰር ህክምና ውስጥ ያለ ሰዎችና እንደ አንድ ፋሚሊ ሆነን ይሄን የመጣውን ነገር ማሸነፍ ስለሚቻል በርቱ አይዟችሁ ተስፋ አትቁረጡ ማለት ፈልጋለሁ በጣም ጥሩ ነው ስለዚህ ቀደም ዶክተር አቤልም ለባለት እንደሞከረው ድነው ኮሌጅ ገብተው እየተማሩ ያሉ አሉ እኔም ማውቃቸው ድነው ሰራቆላ ተምረውም ስራ ላይ ያሉም አሉ ስለዚህ በሽታው በተፈጥሮ ብዙ ጊዜ የሚወስድ ስለሆነ ኢኮኖሚካሊም የሚጎዳ ነው ስለዚህ ይሄንን ወላጆች በእጅጉ መታገልና መቋቋም ያስፈልጋል ተስፋ መቁረጥ በፍጹም አያስፈልግም ምክንያቱም ተስፋ የሚሰጡ የጥናቶች የምርምር ውጤቶችንም ጨምሮ ዶክተር አቤል የነገረን ስላለ ትክክለኛ መረጃና ማስረጃ ስለሆነ ተስፋ እንዲኖር ነው ሁለተኛው ባለሙያዎችም ቢሆኑ ደግሞ ስላይ ተስት ዳውት ምንለው አለ ትንሽ ጥርጣሬ ይመስላል ካልን ያን እነዚያን በሽተኞች ወደሚመለከታቸው ክፍል እንዲላክ ነው ስለዚህ ዶክተር አቤል ዛሬ በእብጠት ላይ ወይም ሶሊድ ቻይልድ ቲመርስ በሚለው በምንለው ላይ ለጤና ባለሙያው ለማህበረሰቡ እንደዚሁም ለሚመለከተው የመንግስት አካል እንደማነቃቀ ይሆናል ያልነውን ቆንጆ የሆነ ማብራሪያ ሰጥቶናል ዶክተር አቤል ለህክምና አገልግሎት እና እንደዚሁም በዚህ መልክ ለሚፈለገው እንትን ዛሬ ባለው ቪዲዮችን ላይ በቀረጻው ከታች የዶክተር አቤል ስምና ስልክ ይመራል ስለዚህ እሱን ማግኘት ትችላላችሁ ለማንኛውም ዛሬ እሁድ ነው ሐኪምና ዳኛ ሰዓት የለውም ወይም ረፍት የለውም ይባላል ስለዚህ ዶክተር አቤል እሁድም ቢሆን በማረፊያ ጊዜውን ለማህበረሰቡ ማስተላለፍ ፈልጋለሁ ብሎ ፈቃደኛ ሆኖ
መጥቶ ይሄንን በጣም ደስ የሚል ማብራሪያ ስለሰጠን በዩቲዩባችንና እንደዚሁም በጓደኞቻችን በጣም ለማመሰግነው ዶክተር አቤል አመሰግናለሁ። እጅግ አመሰግናለሁ ዶክተር። ታንክ ዩ።